ወጣቶች የተሳሳቱ ትርክቶችን በማድረግ ለብሔራዊ መግባባትና ለሀገር ግንባታ የድርሻቸውን ሊወጡ እንደሚገባ የሰላም ሚኒስቴር አሳሰበ የሰላም ሚኒስቴር በጎነትን ለአብሮነት በሚል መሪ ሀሳብ በስምንተኛው ዙሪያ ሰልጥናቸውን 1693 በጎ ፈቃደኛ ወጣቶች ዛሬ በጅማ ዩኒቨርሲቲ አስመርቀዋል የወጣቶችን አመለካከት ክህሎትና ሞራል በማሳደግ የሀገርን ዘላቂ ሰላምና ልማት ለማረጋገጥ በተጀመረው ብሔራዊ ወጣቶች በጎ ፈቃድ አገልግሎት መራገብር በጂማ ና ዋቸውም ዩኒቨርሲቲዎች በአጠቃላይ 2856 ወጣቶች በዛሬ ሁለት ተመርቀዋል የሰላም ሚኒስትሩ ብናልፋ እንዷለም በዚሁ ጊዜ እንዳሉት ለበጎነት የትምህርት ዝግጅት ሳይሆን ማህበረሰብን ለማገልገል የውስጥ መሻትን ማሳየት ነው ትርክት አገር ይገነባል አገር ያፈርሳል በኢትዮጵያም ትርክት አዎንታዊና ሉታዊ ሚና እንደነበረውም አንስተዋል ይሁን እንጂ ልዩነትን በመጨፍለቅ አንድነትን ለማምጣት የሚደረጉ ጥረቶች ጠንካራ ኢትዮጵያን ለመገንባት እንቅፋት መሆናቸውንም ገልጸዋል በመሆኑም የበጎ ፈቃድ አገልግሎት ተሳታፊ ወጣቶች የተሳሳቱ ትርክቶችን በማድረቅ ለብሔራዊ መግባባትና ለአገር ግንባታ የድርሻቸውን ሊወጡ እንደሚገባ አሳስበዋል በእያንዳንዱ የሰላምና የልማት ስራዎች ላይ በሚደረግ ተሳትፎ በሀገር ግንባታ ላይ መሰረት መጣል መሆኑን የገለጹት ሚኒስትሩ በሀገር ግንባታ ላይ መሳተፍ ትልቁ የህይወታችን መርህ ሊሆን ይገባልም ብለዋል ኢትዮጵያ ለዘመናት ታፍራና ተከብራ ዘንድ ወጣቶች በሀገረ መንግስት ግንባታ ላይ የነቃ ተሳትፎ ማድረግ እንዳለባቸውም አሳስበዋል ሁላችንንም በሰላም የመታኖር የተመቸችና የበለጸገች ኢትዮጵያን እውን ለማድረግ የዜጎች ተሳትፎ አስፈላጊ መሆኑንም ጠቁመዋል በኢትዮጵያ ልዩነት የሚፈታው በሰላማዊ ውይይት ስልጣን የሚያዘው በዲሞክራሲያዊ ምርጫ ብቻ ነው ያሉት አቶ ብናልፍ ፍላጎትን በኃይል ለማሟላት የሚደረግ እንቅስቃሴ ኢትዮጵያን ዋጋ እንዳስከፍላት ገልጸዋል ወጣቶች ለበጎ ፈቃድ አገልግሎት በተሰማሩባቸው አካባቢዎች የተሳሳቱ ትርክቶችን በማረምና የሰለጠነ የፖለቲካ አውድ እንዲፈጠር በማድረግ በአገረ መንግስት ግንባታ ላይ ኃላፊነታቸውን እንዲወጡም ጥሪ አቅርበዋል